ሰላም ተመልካቾቼ፣ ቤትልሔም ነኝ። የዘወትር ሮብ በዚህ ሰዓት የሚቀርብላችሁ ኤልቲቪ ሾ የተሰኘው ፕሮግራሜ ነው። በዚህ ፕሮግራም ጠንካራ ወጎች፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች እንደሚነሱ ይታወቃል። እንግዳ አለኝ። እንግዳዬ በአዲስ አበባ ዩኒቨርሲቲ የፍልስፍና መምህር ናቸው። ዶክተር ዳኛቸው አሰፋ ይባላሉ። በሀገራችን ወቅታዊ ጉዳይ፣ ፍልስፍናና ፖለቲካን እናነሳለን። አብራችሁን ቆዩ። ዶክተር እንኳን ደህና መጡ። እንኳን ደህና ቆያችሁ። በጣም ነው የማመሰግነው እንግዳ የሆነው ስለመጡ ጊዜዎትን አጣድፌ ነው ያመጣሁት። እኔም ደስ ብሎኛል በመምጣቴ እዚህ ፕሮግራም። በጣም አመሰግናለሁ ነው እንግዲህ ለመንደርደሪያ ለማንሳት ፈላስፋ ነው እርሶ፣ የፍልስፍና አስተማሪ ኖት፣ መምህር ኖት። ብዙ ተማሪዎችም የእርሶን ተማሪዎች አግኝቻለሁ እንደ አጋጣሚ። በጣም የሚወደዱ መምህር ኖት በፍልስፍናው ዓለም ላይ። እንደ ፈላስፋ እርሶ ፍቅር ይዞት ያውቃል? ፈላስፋ ምን እሱ ፈላስፋ ነው አንዳንዴ ይባላል። እንደ ፈላስፋ ነው የሚያደርገው ምናምን ይባላል። እና አስቸጋሪ ነው መሰለኝ ለሴቶች ፈላስፋን መውደድም። በፍጹም አይደለም። እስቲ እንደዚህ እንበል፣ ፍቅር ጥያቄሽ ጥሩ ነው። ለምን መሰለሽ ፍቅር ሳይዛቸው ተወልደው የሚሞቱ ሰዎች አሉ። ልክ አርት ሳያደንቁ ተወልደው የሚሞቱ እንዳሉ፣ ወይንም ሙዚቃ በምንም አይነት ሳያደንቁ ሳያዳምጡ የሙዚቃ ህዋስ ሳይፈጥሩ የሚሞቱም አሉ። ሰው ፍቅር ለሁሉም የተሰጠ አይደለም። እኔን ስለጠየቅሽኝ ኤግዚስቴንሽሊ እንደ ዳኛቸው ፍቅር ድብን አድርጎ ይዞኛል። በዝርዝሩ ይገባል። እንደውም የፍቅር አባት ነኝ እኔ። ፍቅር ይጥሎታል ቶሎ ቶሎ ወይስ ይጥሎታል ስትይ ዝም ብሎ ወይም ያዘ ስትይ ከጀርባ መጥቶ ወይም በቲራ ጠልፎሽ የሚይዝ አይደለም። ዜር ኢዝ አን ኤለመንት ኦፍ ያንቺም ፍላጎት መኖር አለበት። አሁን ትዳር ላይ ያለው ሰው ስለሆን ስለ በዝርዝር ብሄድ ብዙ ነገሮች ሊናጉ ስለሚችሉ ፍቅር ግን ይዞ ያውቃል። አንድ ነገር ልንገርሽ፣ ሌላ ተጨማሪ ኬርኪጋርድ የሚባል የዴኒሽ ፊሎሶፈር አለ። የዛሬ 100 ዓመት ምን ይላል? ፍቅር እከሌን ወዳት ነበር፣ አሁን ግን አልወዳትም አትበሉ ይላል። ምክንያቱም ከወደዳችሁ አንድ ጊዜ ነው የሚለው ነገር አለው። እሱ አንዲት ሪጂና ዊልሰን የምትባል እጮኛ ነበረች። በአንድ ሁኔታ ይፋለሱና ትቷት ይሄድና በዛ የተነሳ በጣም የሚገርም አይነት ድርሳን አለው ስለ ፍቅር ማለት ነው። ሶ አብሮ የሚቀበር ነገር ነው። ሌላ ሌላ የህይወት መንገድ ይዘሽ ትሄጂ ይሆናል፣ ግን ያ እውነተኛው ፍቅር ያ አዝማሪዎቹ አጀር የሚሉት ግን ኢንተርሚናብል የማያልቅ ነው፣ ጉዞ ነው። ለምሳሌ ፊሎሶፊያ ሲሉ ግሪኮቹ ፊሎ ሶፊያ ጥበብ ነው፣ ፊሎ መውደድ ነው፣ የማያልቅ ነው። እና እንደዛ ነው። ይዞኛ ቃለ ነገር ለሬከርዱ ይደለም ሚያቁት ያውቃሉ። ያው ያጅሬው ነው ቅድም ያሉት። ስለዚህ ፈላስፎች አያፈቅሩም፣ ፈላስፎች ያስቸግራሉ የሚባል ነገር የለም። እንደዚህ የሚባል ነገር የለም። እኔም ራሴም ፈላስፋ ብዬ ዲፋይን አላረግም። ምክንያቱም አንድ ሰው እኔ ፈላስፋ ነኝ ካለ መፈላሰፍ አቁሟል ማለት ነው። እኔ ገና ሙከራ ላይ ነኝ ያለሁት። የፍልስፍናም ተማሪም ነኝ አስተማሪም ነኝ። ግን ከሌላው ሰው የሚለዩበት ምክንያት የላቸውም ፈላስፎች በዚህ ጉዳይ። መልካም እንግዲህ ወደ ፍልስፍናው እንሂድና ፍልስፍና መሪ ፈላስፋ አይሆንም፣ ፈላስፋ መሪ አይሆንም የሚል የቆዩ አባባሎች አሉ እና እርሶ እንዴት ያዩታል? መሪ ፈላስፋ አይሆንም፣ ፈላስፋ መሪ አይሆንም። ፕሌቶ ያለው በተገላባጩ ነው ትልቁ የፍልስፍናው አባት። ፈላስፎች መሪ ካልሆኑ መሪዎች ካልተፈላሰፉ ሪፐብሊኩ አይጸናም ነው ያለው። ይህ አባባል ብዙ ተቀባይነትም የለው ለነገሩ። አሁን አንቺ ባልሽው ፈላስፎች መሪ ቢሆኑ እቺ ዓለም እዚህ ቦታ አደርስም ያለው ፍሬድሪክ ኒቼ ነው።
early 20th century ላይ ምክንያቱም የሥራ ሰዎች አይደሉም ከማለት ነው። ሌላው ምንድነው ይኸውልሽ ፕሌቶንና ሌኒንን ብትወስጂ የተደበቀ ጥሪ አለ። ሌኒን ምን አለ? ሬቮሉሽነሪ ጋርድ የሚለው ስለምናውቅ መመራት አለብን። ፕሌቶም ስለሚያውቁ ፈላስፋዎች ይምሩ ማወቅና መምራት ማወቅና የበላይ መሆንን ያያይዙታል። ግን አሁን ሊበራል ፍልስፍናው 20th century philosophy እና ይቀበሉ አውቃለሁና እኔ ልግዛህን አይቀበሉ ገባሽ? ድሮ ግን ልክ አሁን ወደ ኢትዮጵያ ልውሰድሽ የከሌ ልጅ ስለሆንኩ እኔ ባላባት ስለሆንኩ ማስተዳደር አለብኝ ነበር። ያቀረና ደግሞ እኔ አብዮታዊ ስለሆንኩ ካንተ ይበልጥ አብዮታዊ ስለሆንኩ እኔ ማስተዳደር አለብኝ የሚል ፈሊጥ መጣ። አሁን ደግሞ በቅርብ የመጣው ምንድነው? በጣም እንደ ብረት ከነጠረ ዘር ስለመጣ እኔ መምራት አለብኝ ነበር። ይሄን አሁን ሽረናልኩ። አሁን ምንድነው ስልጣኑንም ምኑንም ማስረምትን እርከን የሚሰጠው ህዝብ ነው የሚለው ሄደናል አሁን ለማለት ያለው እንጂ እኔም ካንቺ ጋር የፈላስፋ ስልጣን እርከን ላይ መውጣት ብዙም የሚመቸኝ ሰው አይደለሁም። ምክንያቱም ብዙ የመዋዠቅና ብዙ ነገሮች ስላሉ ለማለት ነው። ፈላስፋዎችም ሪሊ ፈላስፋዎች ፖለቲካ አመራር ውስጥ መግባት የሚፈልጉ አይመስለኝም። ሁለተኞቹ እንደነ ገለል ብለው እንደነ ሶክራተስ እንደ ኦኬ መልካም። እንግዲህ በፈላስፎች ያው በተለያየ መንገድ በአገር ፖለቲካ ላይ እንደ አገር ያመጡት ተጽዕኖ በቀላሉ የሚታይ አይደለም። በጣም ትልልቅ ተጽዕኖ አድርገዋል። አሻራቸውንም እነሱም ካለፉ በኋላ እንኳን የቀጠለ በተለይ ግሪክ ፈላስፎች ያስቀመጡት ትልልቅ አሻራዎች አሉ። ለአመራርም እንደዚሁ ቦታውን እየጠቆሙ የሄዱ ይመስለኛል። በየት መንገድ እንደ መሄድ እንዳለባቸው እያሰምሩላቸው የመጡ ይመስላል። በዚህም ሆነ በዛ ወደ እርሶ ተማሪ ወደ ነበረው አሁን ግን በፖለቲካው ወደ ግንባር እየመጣ ያለው ወጣት መሪ ነው ወይም መሪ ናቸው ወጣት ናቸው አቶ ሽመልስ አብዲሳ ናቸው። እርሶ የእርሶ ተማሪ ነበሩ አይደለ? የፍልስፍና ተማሪ ነበሩ። እንዴት አይነት ተማሪ ነበሩ? አመራሮቹስ ላይ ቆራጥ ውሳኔ ሊያደርጉ ይችላሉ ወይ? ፍልስፍና ከማውቃቸው እና እሳቸውም በፍልስፍናው ዓለም ውስጥ ያለፉ ተማሪ ስለነበሩ። በመጀመሪያ ሽመልስ እኔ አንዱ አስተማሪ ነበርኩ፣ ሌሎችም አስተምረውታል። የእርሶን ቦርሳ ይዝ ነበር ይሸኙት ነበር ሲባል ሰምቻለሁ። ወይን ምልሽ ቦርሳ የማያዝ ሳይሆን እንደ ጋሼ ነው የሚለኝ፣ እንደ አባቱም ያየኛል። ሌሎች አስተማሪዎችም አስተምረውታል፣ ግን ከእኔ ጋር በጣም የጠበቀ ግንኙነት ቅርርቦች ነበረን። ቤተሰብ ሆነናል። እናትና አባቱ ጋር ተዋውቅ ያለው፣ ወንድሞቹ ጋር ተዋውቅ ያለው። ሶ ሽመልስ ከጎበዝ ተማሪ ከመሆኑም በላይ በሥነ ሥርዓት ያደገ ልጅ ነው። ይሄ የጠፋን እሴት ትልቅ ማክበር፣ ጨዋ መሆን፣ አለመዋሸት የምትዩን ነገር አባቱ ይመስለኛል ወይ ቤት ያላውቅም፣ የሃይማኖት ባክግራውንዱ በደንብ ያንን እሴት የያዘ ነው። አሁንም ደስ ጋሼ ነው የሚለኝ። ቦርሳ መያዝ የሚባለው እንተይሱ ለምን ተማሪዎቹ ጋሼ ብለው ዶክተር ብለው ሊረዱሽ ይፈልጋሉ። ሽማግሌ ስለሆነ እሱ ለማሳት ነው እኔ የሚፈልጉት። ጥሩ ቅርርብ ነበራችሁ ለማለት ፈልጌ ነው። እናቱ ደግሞ ሰጥተውኛል የልጄን ነገር አደራ ተብዬ፣ በቃ ተብያለሁ፣ ተቀብያለሁ። እና ጎበዝ ተማሪ ነው፣ ታታሪ ነው። ከዛ ቢኤውን ካገኘ በኋላ ደግሞ ኢንስቲትዩት ኦፍ ሂውማን ራይትስ ኤምኤውን መስራት ይጀምራል። እኔ የገረመኝ ልንገርሽ፣ ያይ በሚሆንበት ጊዜ የታሪክ ትልቅ ዝንባሌ ነበረው። በተለይ የአርበኞችን ታሪክ፣ የኢትዮጵያን ታሪክ በተለየ አይነት ያነብ ነበረ። እነ ፕሮፌሰር ዶክተር ላጲሶ ጋር ሁሉ እየሄደ ታሪክ ይማር ነበር በራሱ ማለት ነው። አብሮ የያዘው ደግሞ ሴንሲቲቪቲ ነበር። እኔ ልንገርሽ፣ የልጅ ኢያሱን እስር ቤት ጋራ ሙለታ ሀረር፣ እኔ አላየሁትም፣ በጣም አስቸጋሪ እስር ቤት ነው የታሰሩት። ሄዶ አይቶ አለቀስኩ። ጋሻ ነኝ አይቶት ሄዶን መሄድ የለበትም ነበር፣ ግን ለማወቅ ለታሪክ ሲል ነው ሄዶ ያየው። የልጅ ኢያሱን አይቶ ሴንሲቲቭ ሆነ ነው። እና ይሄ ለሊደርሽፕ ጥሩ ኳሊቲ ነው። ሌላው ወሳኝ ኳሊቲ ነው መሰለሽ እኔ እንዳየሁት
ሳይኮሎጂስት አይደለሁም እኔ ግን ያልተቆጣ ቁርሾ ያልያዘ ያላቀመ መሪ ነው መሰለ ነገር የለም። ምክንያቱም በእኛ ሀገር አንድ ተረት አለ እንደ ወደ ፖለቲካ ሶስደው ሆድ ለባሰው ማጭዳታው ሰው ይላሉ። እኔ እሱም ፖለቲካሊ ቀይረውና ሆድ ለባሰው sultana አታውሩ ሰው ነው እኔ ያጠራ። ምክንያቱም የታመመ ሰው ዛቦታ በሚገባ ጊዜ አደገኝ አይተነዋል ስም መጥራት ያስፈልግ እና እነሽመልስ ከዛ ይጸዳ መሆኑ እኔ ኮምፎርታብል ነኝ እና የሚያስፈልገው ቅድም ስለ ፕሌቶ እናወራ ነበር መሪ ለመሆን ፕሌቶ ወደ 20 አመት መዘጋጀት አለባችሁ ይላል። ፕሌቶ እሱ በዩኒቨርሲቲ ደረጃ ወደ 10 አመት የተዘጋጀ ሰው ነው። ፖለቲካም ደግሞ ፕራክቲስ ያደረገ ያለ ነውና የኔ እንደልጄ ማየት ሳይሆን የኔ ተማሪ ማየት ሳይሆን ጥሩ ምርጫ አድርገዋልና ለሀገሩ ጥሩ ያገለግላል የሚል እምነት አለኝ። እንግዲህ ወጣት መሪ ናቸው በግምት ወደ 30ዎቹ አጋባሽ ላይ ይደርሳሉ ተብሎ ይታሰባል። አቶ ሽመልስ ትልቅና ውስብስብ የሆነውን የኦሮሞ ፖለቲካ እንግዲህ በተከሻቸው ይሸከማሉ ሰፊ ነው በጣም የኦሮሚያ ምክትል የኦሮሚያ ክልል ምክትል ፕሬዝዳንት ሆነዋል አሁን። ነገር ግን እንደመምህር እርሶ አንዳንድ መምህሮች ምን ይላሉኛ ስንማር ይሄ ሰው አይሆንም ይላሉ ያስታውቃል ሰው አይሆንም ይላሉ እና ደግሞ በጣም ትልቅ ደረጃ ሊደርስ ይችላል ብለው ደግሞ የሚለፉበት ወይ ደግሞ የሚታያቸው ተማሪም ቢሆን እነሱ መምህርም ቢሆኑ የሚያከብሩት ሰውም ነበረ ከኛ መካከለና ከውስጥና እርሶ ሽመልስን ሲያዩት ምን ይስማውት ነበር? በርግጥ ዛሬ የደረሰበትን ነገር ይገምቱ ነበር? ሽመልስ ጋር ብዙ ተጫውተናል እንዳልኩሽ ትሁት ነው ዲሲፕሊን አለው በየትም ቦታ በደረሰበት ቦታ የሰዎችን አቴንሽን መሳብ ይችላል። በጨዋነት ነው ማውራት ተማሪዎቹ ለመሰከሩ ይችላሉ። ይሄን ሁለት ሶስት ወር የሚያወራ ሰው አይደለም። አንድ ቦታ እንደሚደርስ አቅ ነበር ይሄን እንገርሻልኩት ለተማሪዎቹም ደግም የላቸዋለሁ በፊት ጋሽ ኦፒዲዮ ልግባ ያለኝ ግባ ከዘመዶቹ ተነጥለ እንዴት ተሆናል ግን ሰማኛል። በኢትዮጵያ ታሪክ ትልቅ ነገር ያደረጉት ሰዎች የደሃ ልጆች ናቸው። ጻብዛዝ ወልደ ጊዮርጊስ የጫማ ሰፊ ልጅ ነበሩ። 4 ኪሎ ዳግማዊ ሆስፒታል ቱርጁማን አስተርጓሚ ነበሩ ፍሬንች ስለሚችሉ። ራስ ብሩ ናቸው። ይሄ ልጅ ጎበዝ ነው ተፈሪ ጋር አስጠጋው ብሎ አስጠግቷቸው ተመልከት 13 አመት ተኩል ኢትዮጵያን በጠቅላይ ሚኒስትርነት አስተዳድረዋል። እከሌ ከሌ ያልኩ ዘረዘርኩለት። አንድ ቦታ ጠጋም ያረግ ሰው ያስፈልጋል። ኦፒዶ ጠጋ ያረግ ይሆናል ግባልኩት ሰውም አገናኘ ነው ግድ የለም አሁን ዝርዝር አልገባም። እሺ አትር ሳይልኩት ልንገርሽ ጉዳረውኛል አይደል ኦፒዶ በሳቱ ይጣላ ስለነበረ ኦፒዶ የኦሮሞ ድርጅት አልኩት ማድረግ ያለበት ልንገር አልኩት። የኦሮሞን ህዝብ ቅቡልነት ካገኛችሁ ይሄ ሌሎችም ተማሪዎች ሰምተዋል ስለ ሚኒሊክ ግቢ አይደለም ማዳጋስካር ግቢም ካለ ይዟችሁ ይገባል። የናንተ ሃርድል የናንተ ችግር ፈተና ግን የኦሮሞን ህዝብ ቅቡልነት ማግኘት አቅጣጫዋል። ግባና በተማርከው ልፋና ኦፒዲዮ የኦሮሞን ህዝብ ቅቡልነት እንዲያገኝ አድርግ ያልኩት ነው። ትንንሽ ነገር እንዳይጠልፍ መሬት እንዳትሸጥ ምን እንዳትል ትልቅ ደረጃ መድረስ የምትችልህ በሙዝ ልጫ ተጠልፈ እንዳትቀርብ ይመክራል ያለው እንዳባ ደጋግሜ ይመክራል ገባሽ። ከዛ ዩኒቨርሲቲ ያለው ይመጣ ነበር እዛ ዩኒቨርሲቲ ቤት እዛ ደግሞ ብዙ ሰዎች አሉ። ሽመልስ እኔ ጋር አትመላለስ አልኩት ካሪየር ይበላሻል። እኔ ካሁን ወዲህ ካሪየር የለኝም እኔ ጦርነት ላይ ያለው ሰው ነኝ በቅርቡ ያባሩኛል እኔን ግድ የለም ወይም ልታሰርም ይችላል አንተ ግን ላንተ ጥሩ አይደለም አንተ ብዙ ስራ ያለብህ ነው ብየው መከረው። እንግዲህ ቅርበታችን ኤክስቴንድ ሰዋራሽ ነው ቀረፍ ታዲያ አይ እዛ የናቴ ቤት አለ ፈረንሳይ እዛ እየመጣ እንገናኛለን አልኩት። ምክንያቱም ጥሩ አልነበረም ሁኔታው ያውታል እየመጣ ሲሄድ እኔ አንደር በማነቆስ በነበርኩበት ጊዜ ነው ገባ አሁን ነገር ተለውጦ ያው ተወምን ይሆናል። እና ኤምኤውን የሰራው ሂዩማን ራይትስ ከኔ ጋር ነው ኢንስቲትዩት ኦፍ ሂዩማን ራይትስ አድቫይዘሩ ዳይሬክትሊ እኔ ነበርኩ። ቢኤውን ከፕሮፌሰር በቀለ ጋር ይመስለኛል
ከዛ አብረን ሰራን። የሰራነውም ደሞ ቶፒክ ወሳኝ ነው ሁላሉ ምንድነው በነጻነትና በስርዓታዊነት መካከል ነው ሊበርቲና ኦርደር ማለት ምን አይነት ባላንስ አለ። ሁለቱም አስፈላጊ ነገሮች ናቸው። ነጻነት አስፈላጊ ነው፣ ሎ እና ኦርደርም አስፈላጊ ነው። ሃው ዱ ዩ ሜሽ አይዛያ በርሊን ወስደን ፈላስፎቹ ወስደን እንዴት ነው ይሄ ቴንሽን? አሁን አገራችን ያለው ቴንሽን ይሄ እኮ ነው። በአንድ ፊት የነጻነት ጥሪ አለ፣ በሌላ በኩል ደግሞ የሎ እና ኦርደር ጥሪ አለ። በዚህ ደረጃ የተዋየን ብዙ መጽሐፍት እያነበበ ምናምን ጥሩ ውጤት ነው ያገኘው፣ ኤሜውን ጽፏል። ስለዚህ ኢንተሌክቹዋሊ ፕሪፔርድ ነው። ፖለቲክስ ደግሞ የመጽሐፍና የድርሳን ማንበብ ብቻ አይደለም። ጥንት ገና አሪስቶትል ክላሲፊኬሽን ኦፍ ሳይንስ ላይ ፖለቲክስ ኢዝ ኤ ፕራክቲካል ሳይንስ ብሎታል። ፕራክቲካል ነው፣ ገባሽ? ልክ ውሃ ዋና ለመማር በማኑዌል አትማሪም። ልብስሽን አውላልቀሽ ወንዝ ውስጥ መግባት አለብሽ እንጂ ቀኝህን እንዲምታ ቀኝ ግራ የሚባል ማኑዌል የለም። ፖለቲክስም እንደዛ ነው። ኤቲክስም እንደዛ ነው። ኤቲክስ ለምሳሌ ኢፍ ዩ ዋንት ቱ ቢ ጉድ ዶ ጉድ ነው የሚለው አሪስቶትል እንጂ መቶ ኤቲክስ መጽሐፍ አንብቦ አይልም። ፖለቲክስም እንደዛ ነው። ሶ ይሄ ልጅ ጥሩ የሆነ ፕሪፓሬሽን እንትን አግኝቷል እና ኢንቴሌክቹዋል ባክግራውንድ አለ። ኦፒዶ ደግሞ ገብቶ ሮፑን ዘሏል፣ ጥርሱን ነቅሏል። እና እኔ ጥሩ እድሜ ነው ይሄ፣ እንደውም አሪፍ እድሜ ነው። አሁን በኋላ ተጠይቅ ይሆናል። አምቦ ያደረገው ንግግር የሚገርም ንግግር ነው ያደረገው። አዲስ ነገር ይዞ መጥቷል። አሁን ያለው ችግር ገብቶታል። በተለይ ማፈናቅል ዙሪያ ያለውን ችግር አድሬስ አድርጓል ቦልድሊ ፊት ለፊት። እና ወጣት ስትሆኝ እኮ ጥሩነቱ ምን ነው? አዲስ ሀሳብ ልትቀበይም ትችያለሽ። ከሬጀስም ነው ምትሆኝ ትንሽ ደፈረት ያለ ሽልሻሉ። እሺ ቀጤ ብዙ ያራው በጣም ጥሩ ነው። እንግዲህ ወጣት መሪ ናቸው። ያው የኢትዮጵያን ፖለቲካ በልጅነታቸው በወጣትነታቸው ነው የተቀላቀሉት። በፍልስፍናም ዓለም ውስጥ የቆዩ ናቸው። እንዲሳካላቸው በጣም ትልቅ ሀገር ስለሆነ ትልቅ ክልል ይዘው እና ብዙ ፍላጎቶች ያሉበትን ክልል ለማስተዳደር ነው የመጡት። እንዲሳካላቸው በበኩል የምኝላቸዋለሁ። ወደ ሌላ ጥያቄ ስናልፍ ገዳ ከፕሊቶ ወሰደ ወይስ ፕሊቶ ከገዳ ወሰደ? እኔ ስለ እንደሱ የሚል መጽሐፍ አንድ አይቻለሁ፣ ቤት የጻፈችው። የሚወራረሱበት ሊኖር ይችላል። እኔ ገዳውን አላጥነውትም። እኔ አሁን ው ስለ ገዳ ዝም ብዬ ደፍሬ በአደባባይ ባወራ ይሄ ሰው የማያውቀውን ይቀባዥራሉ። እንደው በተናገርኩ ቁጥር ፈንጂ ወረዳ ልወርድ ይችላሉ። ገዳ ኢን ብሮድ ሴንስ አልሹ እንጂ የኦሮሞ ባህልና ወግ ማቀው ዲሞክራቲክ የሆነ ነገር አለው። ለምሳሌ ፊታራሪ የሚል ኖሽን የለው ወቀኛ መ ከፊት አራዲ እኮ ወደ ካድሬ መሄድ ቀላሉ ብሏል ፕሮፌሰር አንድሪያስ አንዲ። እውነቱ የለው ሳም ሴንስ ኦፍ አያቴ አብዮቱ ሲመጡ ለወንድሜ ምናሉ፣ ይህ እኮ ሶሻሊዝም ሰው እኩል ነው የምትሉት እኮ እኛ እናውቀዋለን። እኛ የጅዮቹ የኦሮሞ እኮ ስርዓት እኮ ነው። ኦሮሞ ብቻ ነው ሁሉም ሰው እኩል ነው የሚለው፣ ከየት አመጣችሁት አለን በሰባ ስንት ዓመቱ ሽማግሌው። ሶ እንዛት ሴንስ ዲሞክራቲክ ነው የኦሮሞ ካልቸር። በደንብ ስትራክቸር የሆነ ፊት አራሪ ቀኝ አዝማሽ እያለ ኢዚሊ ወደ ካድሬ ኮንቨርት የምታደርጊው ነገር የለም። በዛ ሴንስ ዲሞክራቲክ ባህል ያለው ነው። እሱ ቤኔፊሸሪ ነው የሚል ነገር አለኝ። ለዲሞክራሲ፣ ለአፍሪካን ዲሞክራሲ፣ ለኢትዮጵያን ዲሞክራሲ ብዙ የምንወስደው ነገር አለ። ራይት፣ ይሄ ትልቅ ነገር ነው እንጂ በገዳ ዝም ብሎ ሶሲዮሎጂካል ወይ አንትሮፖሎጂካል ገዳ ብዬ እንደዚህ ለወርደው አልችልም ስላላየሁት። ግን አይ ሴንስ የኦሮሞ ባህልና ከጀንደር አንጻር ብታይ ለምሳሌ እኛ ሰፈር አሁን የዛሬ ስንት ዓመት 50 ምናምን ዓመት መጥተው ኦሮሞቹ ባልና ሚስቱ ገብተው ሪላክስ አድርገው ቢራቸውን ጠጃቸውን ተጠቃቅፈው ይሄዳሉ። ይሄ የጀንደር ኢኳሊቲን የተቀበለ ነው። እኔ የሴቶች እኩልነት ከሰሜን እንደማይመጣ ካወቅ ቆይቻለሁ። ይሄን ደግሞ ቫሊዴት ያደረገልኝ አቶ ማናት የውብ ማር የምትባለው ታጋይ በደንብ ያልተቆጨው የትግራይ ሴቶች ታሪክ የሚል መጽሐፍ አለ። እሱ እንድታይልኝ የአቶ ገብሩ አስራት ባለቤት ናት የጻፈችዋል። ኮንክሉዚቭ ኤቪደንስ ይሰጥሻል። ገብሩ አስራት ይሁዳን ተብሎ በሚባረርበት ጊዜ 30 ዓመት ታግላ
17 ዓመት በትግል 10 ዓመት ቢሮ ይዛዝ የነበረች ሴት ቢሮዋን ሲያሹጉና ሲያባሯት ይሄን አርገሻል ብሎ ያላት የለም። መግቢያው መጽሐፍ ውስጥ ነው። ባሏን ሲያባሩ አብራ ተጠረቀች። ባሏ ጋር ግን ሜዳ ላይ ተገናኙት በትግል እና ያለው የሰሜኑ ስልሽ ሁለቱንም ነው ካምፕ ምለው ጨምረው በአሉ ግርማ ኦሮማይላ ሚላል እንደውም የአማራ ወንድ እኮ እንደ ጣሊያን ነው ሚላሉ ኦሮሞውን ማለት ነው። ኢኮል ነው የሚያወስበው ማለት ያለ እና ባህሉ ዲሞክራቲክ ነው የሚለው ምንሽስ ምንም ወዲያ ነው የሚያጠራጥራል። ኤቭሪ ስብስብ ላይ ታየዋለሽ። ሲምብልንስ ኦፍ ዲሞክራቲክ ስፖንቲኒቲ ያለው ምን አለው ኦርደር ዲስፕሊን እንዲሆን እጅ መነሳሳት ነገር የለም የሚል ነገር አለ። በዛ ሴንስ ዲሞክራቲክ ነው።